ሰላም ጤና ይስጥልኝ እንደምላችኋል ከሃራሪ ቴሌቪዥን የለቱን ዜናዎች ዘን ቀርበናል ከዜናዎቹ ጋር ምስጋናው ኃይሉ ነኝ የመከላከያ ሰራዊታችን መቀለን ጨምሮ መላው ትግራይ ክልል በአንጸባራቂ ድል በመቋጠሩ የሃራሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ እንኳን ደስ አላችሁ መልእክት አስተላልፏል የሃራሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ አስተላልፉት መልእክትን ሙሉ መግለጫው እንደሚከተለው ይቀርባል ሀገራችን ኢትዮጵያ ለጀመረችው ወደ ላቀ ሁለንተናዊ የጋራ ብልጽግና የሚያሸጋግር የለውጥ ሂደት ግብ መምታት የሰላም መስፈን የጸጥታ መከበርና የገበላይነት መረጋገጥ በእጅጉ የሚያስፈልግና የሚጠበቅ ነው። ይሁን እንጂ ከ27 ዓመታት በላይ ህዝብን ሲበዘብዝ የሀገርን ህልውና ሲገዘግዝ ዜጎችን ሲያሰቃይና ሲገድል የኖረው የዋት ጁንታ በተደጋጋሚ የቀረበለትን የድርድርና የእርቅ ጥሪ እየረገጠ ሰላምን በማደፍረስ ጸጥታን በማናጋት የገበላይነትን በመጣስ በተለያዩ የሀገሪቱ ክፍሎች በጥብጥ ግድያና አመጽ በማስነሳትና በመሳተፍ የጥፋት መሪና አስተባባሪ ሆኖ ቆይቷል። ከዚህም አልፎ የሀገራችን ብሔሮች ብሔረሰቦችና ህዝቦች ሰላምና ደህንነት ዘብ የቆመው ህብረ ብሔራዊ መከላከያ ሰራዊት ባልተጠበቀውና ባልተዘጋጀበት ወቅት ከጀርባው ወቅቱ ህይወቱን በመቅጠፍና ደሙን በማፍሰስ በጥቁር የታሪክ መዝገብ የሚጻፍ ክህደት እስከ መፈጸም ደርሷል። በመሆኑም ገደቡን አልፎ መፍሰስ የጀመረው የጁንታው የእብሪት የክህደትና የጥፋት ተግባር ላንዲና ለመጨረሻ ጊዜ ከስር መሰረቱ ነቅሎ እንዲጥል መከላከያ ሰራዊታችን የተሰጠው ህግን የማስከበር ተልእኮ አስደናቂ በሆነ ፍጥነት ጽናትና አንጸባራቂ ጀግንነት መቀሌ ከተማን ጨምሮ መላው ትግራይን በመቆጣጠሩ በራሴ ባህራሪ ክልላዊ መንግስትና ህዝብ ስም የተሰማኝን ጥልቅ ደስታ ለሰራዊታችን ያለንን የላቀ ክብርታና አድናቆት ለመግለጽ ወዳለሁ። ይህ ደማቅ ታሪካዊ ድል ጀግንነትን የቅብብሎሽ አሻራውና መገለጫው ያደረገው መከላከያ ሰራዊታችን ብቻ ሳይሆን ከጎኑ የተሰለፉ ሌሎች ሀገሪቱ የጸጥታ ኃይሎች በየደረጃው የሚገኘው አመራርና ከዳር እስከ ዳር በጀግንነት የቆመው መላው ህዝባችን ድጋፍና ማበረታታት ጭምር የተመዘገበ በመሆኑ በድጋሚ ሁላችሁም እንኳን ደስ አላችሁ ሁላችንም እንኳን ደስ አለን ለማለት ወዳለሁ። በዚህ አጋጣሚ የተመዘገበውን አንጸባራቂ ድል ጠብቆ ዘላቂነቱን ለማረጋገጥና መሰረቱን ለማስፋት የጁንታው ቀንደኛ መሪዎችን አድኖ ለግ የማቅረብ ርዝራዦቻቸውንና ተላላኪዎቻቸውን በዝብ ተሳትፎ የመመንጠር ብሎም በመላገሪቱ ሰላምና የገበላይነትን የማረጋጋት ተግባር ተጠናክሮ እንዲቀጥልም ጥሬን አቀርባለሁ። በመጨረሻም በተነገ ወያኔ ጁንታው የግፍ ቀንበር ተጠምዶ ሲማቀቅና ሲሰቃይ የኖረው ወንድም የትግራይ ህዝብ ነጻ በመውጣቱ የእንኳን ደስ አለ መልእክቴን እያስተላለፍኩኝ የሃራሪ ክልል መንግስትና ህዝብ ሰባዊ ድጋፍ ለማቅረብና ጁንታው ያወደማቸውን መሰረተ ልማቶችንም መልሶ በመገንባት ሂደት አስፈላጊውን ሁሉ እንደሚያደርግ በድጋሚ አረጋግጣለሁ። የሃራሪ ክልል ምክትል ርዕሰ መስተዳድር የተከበሩ ወይዘሮ ሚስራ አብደላ የመከላከያ ሰራዊታችን በመላው ህዝብ ድጋፍና ደህንነት ታግዞ ለተቀዳጀው ደማቅ ድል እንኳን ደስ ያላችሁ መልእክት ማስተላልፈዋል። የተከበሩ ወይዘሮ ሚስራ መልእክቱን ያስተላልፉት ለጀግናው የሀገር መከላከያ ሰራዊት አባላት፣ ለመላው ኢትዮጵያና የሃራሪ ክልል ህዝብ እንዲሁም ከሁሉም በላይ የጁንታው የግፍና የጭቆና ቀንበር ለተሰበረለት የትግራይ ህዝብ ነው። አያይዞም የታላቅ ድል እንዲመዘገብ ለሀገራችን ክብር በጽናት ተታገለው ለጀግናው መከላከያ ሰራዊታችን ያለኝ ምስጋናና አክብሮት በድጋሚ ማረጋገጥ ፈልጋለሁ ብሏል። በአንድነት ስሜት የተጀመረው የህግ በላይነትን የማስከበርና የሀገር ህልውናን የመጠበቅ ዘመቻ በጀግናው መከላከያ ሰራዊታችን ድል አድራጊነት መጠናቀቁ ለለውጡ ተጨማሪ አዲስ ምዕራፍ መክፈቱን ምክትል ርዕሰ መስተዳድሯ ወይዘሮ ሚስራ ገልጸዋል። ምንጫችን የሃራሪ ክልል ፕሬዚደንት ጽህፈት ቤት ነው። የሀገር መከላከያ ሰራዊታችን የመቀሌ ከተማን በመቆጣጠሩ ትልቅ ደስታ የተሰማቸው መሆኑን አንዳንድ የሀረር ከተማ ነዋሪዎች ገለጹ። የሀረር ብዙሃን መገናኛ ኤጀንሲ የመከላከያ ሰራዊት ዘመቻ ስኬትን በማስመልከት ከአንዳንድ የሀረር ከተማ ነዋሪዎች ጋር ቆይታ አድርጓል። ሐምዛ ይሱፍ ዝርዝሩን አዘጋጅቶልናል። የሀገር መከላከያ ሰራዊት ከሶስት ሳምንት በፊት በትግራይ ክልል ህግን የማስከበር ዘመቻ መጀመሩ ይታወሳል። ዘመቻውም በድል መጠናቀቁንና የመከላከያ ሰራዊትም የመቀሌ ከተማን መቆጣጠሩን የሚገልጽ ብስራት ቅዳሜ ምሽት ተሰምቷል። ይህን ድል ተከትሎም በተለያዩ የሀገሪቱ ክፍሎች የሚገኙ ዜጎች ደስታቸውን እየገለጹ ይገኛል። ድሉም ዳግም ኢትዮጵያውያንን በደስታ ገመድ አስተሳስሯል። የሀረሪ ብዙሃን መገናኛ ኤጀንሲም አንዳንድ የሀረር ከተማ ነዋሪዎችን አነጋግሮ በሰራዊቱ ዘመቻ ስኬት የተሰማቸውን ስሜት ተጋርቷል።
ነዋሪዎቹም ሰራዊቱ የመቀሌ ከተማን ጨምሮ ሙሉ የትግራይ ክልልን መቆጣጠሩ ከፍተኛ ደስታ የፈጠረላቸው መሆኑን ገልጿል። በተጨማሪም ከጥቂት ቀናት በኋላ የሚከበረውን የብሔሮች ብሔረሰቦችና ሕዝቦች ቀንን በድል ማግስት እንዲከበር ያደረገው መሆኑ እለቱን ልዩ ያደርገዋል ብለዋል። የዚህ የብሔር ብሔረሰቦች ቀን አከባበርን እንግዲህ ልዩ ሊያደርገው የሚችለው ነገር ምንድነው? ዘንድሮ በአገር መከላከያ ሰራዊታችን ባልታሰበ ሁኔታ ከጀርባ በመሆን ጥቃት በመድረስ አገሪቷን ለመበታተን በተሞከረበት ወቅት ላይ መከላከያ ሰራዊታችን ህዝብን አቅፎ በትግራይ ክልል ውስጥ የተመሸገውን ጁንታ ቡድን በመደምሰስ በትላንትናው ዕለት መቀሌን በመቆጣጠሩ በተገኘው ድል ማግስት በመሆኑ ድርብድ በዓል ነው ለኛ ማለት ነው። በአሁኑ ሰዓት ያለን ደስታ በጣም ከፍተኛ ነው። ምክንያቱም ስጋት ነበረ መቀሌ ውስጥ መሽጎ የተገኘው ጁንታ ቡድን ሌላውን ደናው ማህበረሰብ አቅፎ ምሽግ አድርጎ ነበረ እየተዋጋ የነበረውና ይሄንን ህዝብ ላለመጉዳት ተብሎ ብዙ ትግስት የተደረገበት ቀን ነው። በዚህ ትግስት ላይም አንድም ሰው ሳይሞት ጉዳት ሳይደርስ የህዝብ መገልገያዎችም ሳይፈራርሱ ለዚህ ድል መብቃቱ ምናልባት እኔ እንጃ ቃላቶች ያጥሩኛል መናገር በማልችልበት ደረጃ ላይ ነው ያለው ድል። በየትኛው ማቅጣጫ በየትኛው ወገን ቢሆን ትልቁ ቁልፉ ነገር ለህዝብ ጥቅም፣ ለሀገር ሉዓላዊነት፣ ለብሔር ብሔረሰቦች አንድነትና የተሻለ አብሮ ለመስራት በሚደረግ ጥረት እውነትን የያዘ ወገን ያሸንፋል። ስለዚህ የሀገር መከላከያ ሰራዊት የሀገራችን ምልክት ነው። በፖለቲካ በተለያየ ነገር ለተለያየ ይችላል፣ አመለካከት ሊለያይ ይችላል፣ ሐሳብ ሊለያይ ይችላል፣ በያስከው መስመር ለተለያየ ይችላል። ሀገርና ህዝብ ግን ዘላለም ይኖራል። ስለዚህ ሀገርን ህዝብን የማፍረስ በተለይ ደግሞ የሀገር መከላከያ ሰራዊት ምልክት የሆነውን የኢትዮጵያ ምልክት የሆነውን የሀገር መከላከያ ሰራዊትን መተናኮልና ሀገርን ካለ ጠባቂ የማኖር እርምጃ በህዝቦቻችን ተጋድሎ አይደለም፣ በመከላከያ ብቻ አይደለም፣ ራሱ በትግራይ ህዝብ በሌሎችም ሰላምን በሚወዱ ጦርነትን በማይፈልጉ ሰላምን እድገትን በሚፈልጉ ህዝቦች ታላቅ ድል ነው ብዬ ነው የማስበው። ለሁላችንም እንኳን ለዚህ ቀን አደረሰን ለብሔር ብሔረሰቦች በዓል። ሲቀጥል ትላንትና የመከላከያ ሰራዊቶቻችን ባደረጉት ድል ከፍተኛ ደስታ ተሰምቶናል። ያው ባሉበት ሁሉንም እግዚአብሔር ይጠብቃቸው። በጣም ድል ነው የሚሰማኝ የሚታይ ደስታ ነው። በቃ ለምን በአንድነት የምንኖርበት ጊዜ ነው። ያው ጭቆና ጊዜ የሚያልፍበት ጊዜ ነው። አሁን ብልጽግና የምናደርግ ነው የሚመስለኝ። ሩ ተስፋ እንድንሰንቅ አድርጎናል ያሉት ነዋሪዎቹ እኩልነትና አንድነትን ከንግግር ባለፈ በተግባር የምናይበት ጊዜ ላይ እንደደረስን ተሰምቶናል ብለዋል። የሀገራችን ህዝብም አንድነቱን በማስቀጠል ለጋራ እድገትና ለውጥ መነሳት እንደሚገባው ነዋሪዎቹ በአስተያየታቸው አንስተዋል። ዲሞክራሲን አሁን ነው ትክክለኛ ዲሞክራሲ የምናየው። አሁን መንግስታችን የያዘው አቅጣጫ ትክክለኛ አቅጣጫ ነው። ቀደም ሲል የምንፈልገውን ነገር መናገር አንችልም። የማናውቀው አካል ከሌላ ቦታ መጥቶ ያስተዳድረን ነበር። አሁን ያ ሁሉ እየተቀየረ ነው። አንድነት ካለ ሀገር ትኖራለች። አንድነት ከሌለ ሀገር ትፈርሳለች። ስለዚህም የኢትዮጵያ ህዝብ አንድነት አስፈላጊ መሆኑን በመገንዘብ በዘር በሃይማኖትና በብሔር ሳይከፋፈል በአንድነት ሊኖር ይገባል። መሪያታዲ ወሊወጅን ጅራችሁን በርባችሁ ሳከተን ፉልዱርኒ በላሊና ወጅን በሊና መሌ መጪው ጊዜ የብልጽግና ጊዜ ነው። ችግር ከስሩ ተነቅለዋል። ከእንግዲህ ልማት ብቻ ነው። ግብ በማቅረብ ተገቢውን ፍትህ ማስፈን እንዳለበትም ነዋሪዎቹ አመልክተዋል። በሐረር ከተማ የሸንኮር አስፋልት መንገድ ደረጃውን በጠበቀ ደረጃ ለማስፋት የተጀመረውን ፕሮጀክት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ተዘዋውረው ጎብኝተዋል። የአካባቢ ነዋሪዎችም መንግስት መንገዱን ለማሻሻል ለሰጠው ትኩረትም ምስጋና አቅርበዋል። ዘገባው የባህር መሐመድ ነው። ዝርዝር አለን።
የሸንኮር አስፋልት መንገድ ማስፋፊያ ፕሮጀክት 26 ሚሊዮን ብር በጀት የተያዘለ ሲሆን መንገዱንም ቀድሞ ከነበረበት 7 ሜትር ስፋት ወደ 16 ሜትር የሚያሳድገው ይሆናል። 1.4 ኪሎ ሜትር የሚዘልቀው ይህ መንገድ በአካባቢው የትራንስፖርት ፍሰትን ከማሳለጥና የመንገድ እንቅስቃሴን ከማቀላጠፍ አንጻር ትልቅ ጥቅም እንደሚያበረክት ይጠበቃል። ፕሮጀክቱን ተዘዋውሮ የተመለከቱት የሐረሪ ክልል ርዕሰ መስተዳደር አቶ ኡርዲን በድሪ የክልሉ መንግስት መንገዱ በጥራትና በተያዘለት የጊዜ ገደብ እንዲጠናቀቅ በከፍተኛ ትኩረት ክትትል እንደሚያደርግ ገልጸዋል። የሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ የመንገድ ፕሮጀክት ሳይት ኢንጂነር ሃናን አብዱል ፈታ በሰጡት ቃለ ምልልስ እንዳሉት አሁን ያለው መንገድ ስፋት 7 ሜትር ገደማ ብቻ እንደሆነና የማስፋፋት ስራው ሲጠናቀቅ ስፋቱ እንደሚጨምር እንዲሁም በግራና በቀኝ የ1 ሜትር ስፋት ያለው የእግረኞች መንገድ እንደሚኖረው ተናግረዋል። አጠቃላይ ሳይቱ መጀመሪያ የሚጀምረው ከደሴ ሆቴል ነው እስከ ምስራቅ ካፌ ነው። ያም የ1.4 ኪሎ ሜትርን አጠቃላይ ይሸፍናል። ሊሰራ የታሰበው ስፋቱ 16 ሜትር ነው። አጠቃላይ ስፋቱ አስፋልቱ አሁን ያለበት 7 ሜትር ነው። ነገር ግን በሁለቱም ሳይድ 1 ሜትር ጨምረንበት ወደ 9 ሜትር ለማሳደግና የእግረኛ መንገዱን ደግሞ 3.5 በሁለቱም ሳይድ ለማድረግ ነው ያሰብነው። እንግዲህ አሁን ይሄንን ስራ ለመስራት ደግሞ ትልቁ ስራ የሚሆነው የወሰን ማስከበር ስራ ነው። ስለዚህ ይሄንን ወሰን ማስከበር ስናስነሳ ደግሞ በዛ ቦታ ላይ የሚገኙ የቴሌፖሎች አሉ፣ የቦክሶችም አሉ፣ የመብራት ፖሎች አሉ፣ እንዲሁም የቀበሌ ቤቶች አጥሮች፣ የግል ቤት የግለሰብ ይዞታ የሆኑ ቤቶች አጥሮች አሉ። ስለዚህ እነዚህን ከሚመለከታቸው ከቴሌ ከመብራት ኃይል ከከተማ ልማት እና ኮንስትራክሽን እና ከወረዳው ጋር በመሆን በቅንጅት እየሰራን ያለ ነው። የመንገድ ማስፋፋያ ፕሮጀክቱን አስመልክቶ የሐረሪ ብዙሃን መገናኛ ኤጀንሲ ያነጋገራቸው አንዳንድ የአካባቢው ነዋሪዎች እንዳሉት መንገዱ ደረጃውን ጠብቆ መስፋቱ በመስመሩ የነበረውን የተሽከርካሪ መጨናነቅ እንደሚያቃልል ገልጸው በመንገዱ ሲጓዙ ከስጋት የሚያድንና መንደራቸውንም በተሻለ ደረጃ እንዲለማ የሚያስችል በመሆኑ ፕሮጀክቱ በጣም የሚጠቅም ነው ብለዋል። የአካባቢውን ገጽታና ውበትንም ያሳድጋል ያሉት ነዋሪዎቹ የክልሉ መንግስት መንገዱ ለሰጠውም ትኩረት መስጋናቸውን አቅርበዋል። እንግዲህ በጣም ከበፊቱ ካለው እንደ ሌሎች ከተሞች ስታንዳርዱን ጠብቆ ውበቱም እንደዛው ይጨምራል ብለን እናስባለን። ከመተባበር አንጻር ያለንን እስኪፈርስ ድረስ እኛ የራሳችንን እንትን በማንሳት እንደገና ደግሞ እነሱ በሚያፈርሱበት ጊዜ አስፈላጊ የሆነ ትብብር በማድረግ ለዚህ ልማት የእኛ ራሳችን አስተዋጽኦ እናደርጋለን ብለን በጉልበትም በአቅምም እና በቻልነው ሁሉ እናረጋለን ብለን እናስባለን። ፋይዳው ከፍተኛ ነው። አንደኛ በተለይ ህጻናት፣ በዚህ በኩል የትምህርት ቤት ተማሪዎች አሉ። ብዙ አደጋዎች ሲደርስ እናያለን። አዛውንቶች ሲሄዱ በመኪና የመገጨት አለ። በየአቅጣጫው ችግሮች አሉ። ውሃ ሲፈስ በአግባቡ የፍሳሽ መንገድ የለውም። ወደ ዋናው መንገድ እየገባ ጎርፍም እያስከተለ የጎርፍ ማቋረጫ መንገድ የለውም። እነዚህ ሁሉ የሚፈቱበትን ሁኔታ ስለሚያመቻች መንገዱ ስራ በጣም አሪፍ ነው ብዬ ገምታለሁ። የሸንኮር አስፋልት መንገድ ማስፋፊያ ፕሮጀክት በይፋ መጀመሩ ይታወቃል። የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን በደማቅ ስነስርዓት ለማክበር ዝግጅት መጠናቀቁን የሐረሪ ክልል ባህልና ቅርስ ቱሪዝም ቢሮ አስታወቀም። በዓሉ ላይ አገር አቀፍ ሲምፖዚየምና ኤግዚቢሽን እንዲሁም ሌሎች ዝግጅቶችን ጨምሮ ይኖራሉ ተብሏል። ሰይፉ ጌታቸው ተጨማሪ ዝርዝር አዘጋጅቶልናል። 15ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል በአገር አቀፍ ደረጃ ሊከበር ቀናቶች ቀርተዋል። የዘንድሮ በዓል በኮሮና ቫይረስ ምክንያት እንደከዚህ ቀደሙ የማይከበር ሲሆን ለየት ባለ መልኩ በዓሉን ለማክበር ዝግጅት እየተደረገ ይገኛል። በሐረሪ ክልል ደረጃም ሆነ በአገር አቀፍ ደረጃ በዓሉን በአማረ ሁኔታ ለማክበር ዝግጅት ማድረጉን የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አስታውቋል። የቢሮ ኃላፊ አቶ ዲኒ ረመዳን እንደገለጹት የዘንድሮው የብሔር ብሔረሰቦችና ሕዝቦች ቀን በዓል በክልል ደረጃ ሲከበር የተለያዩ አገር አቀፍ ኤግዚቢሽን፣ ሲምፖዚየሞችና ሌሎች ዝግጅቶች ይኖራሉ ብሏል። ዘንድሮ ከኮሮና ቫይረስ ጋር ተያይዞ እንደ ከዚህ ቀደሙ የጎዳና ላይ ትርኢት የሌለ መሆኑንና በአዳራሽ ውስጥ የሚከበር መሆኑንም ገልጿል። ዘንድሮ ለየት ባለ ሁኔታ በዓሉ በየቦታው ተከፋፍሎ የሚከበር መሆኑን የገለጹት አቶ ዲኒ የምስራቁ አካባቢ ብሔሮች የተወሰኑ ተወካዮችን በመላክ ባህር ላይ በጋራ የሚከበር መሆኑንም፣ በዚህም የክልላችንን በዓል በሰፊው ለማስተዋወቅ ተዘጋጅተናል ብሏል። በዓሉ ሲከበር የክልሉ ወጣቶች በሁሉም ዘርፍ ከፍተኛ ተሳትፎ ሊያደርጉ እንደሚገባም ጥሪ አቅርቧል። በክልላችን የብሔር ብሔረሰቦች ቀን ሲከበር ደም ለወገኔ በሚል መሪ ቃል የደም ልገሳ ፕሮግራም የሚካሄድ መሆኑም ተገልጿል።
ወደ ሀገር አቀፍ ዜና ስናልፍ የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መከላከያ ኃይላችን ላጎናጸፈን ክብር መላው ኢትዮጵያን እንኳን ደስ ያላችሁ ብለዋል። የተለያዩ የክልል ርዕሰ መስተዳድሮችም ድሉን አስመልክተው እንኳን ደስ ያላችሁ መልእክቶቻቸውን አስተላልፈዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዝርዝሩ በተከታይነት ይቀርባል። ከፍተኛ መስዋዕትነት ከፍሎ የመከላከያ ኃይላችን ላጎናጸፈን ክብር መላው ኢትዮጵያን እንኳን ደስ ያላችሁ እንኳን ደስ አለን ብለዋል። ህግ የማስከብሩ ምዕራፍ በድል ተጠናቋል። በመጪው ጊዜም ደማቅ ትልቅ ስራ እንደሚጠብቀን ለአፍታ ማንዘነጋም ነው ያሉት። እጅ ለእጅ ተያይዘን የሀገራችን ልማትና እድገትን ለማጠናከር እንስራ ሲሉም ጥሪ አቅርበዋል። የአሁኑ የመከላከያ ኃይልና ድል ለዚህ ትልቅ መሰረት የሚጥል ነው፣ አኩርታችሁናልን ብለዋል ፕሬዚደንት ሳህለወርቅ ዘውዴም። የክልል ርዕሰ መስተዳድሮችም የመከላከያ ሰራዊት ለተቀዳጀው ድል እንኳን አደረሳችሁ መልእክት አስተላልፏል። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ፣ የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ፣ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ሩስቱ ይርዳው፣ የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር፣ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሊዴሞ እና ሌሎችም የመከላከያ ሰራዊታችንን የተጎናጸፈውን ድል የእንኳን ደስ ያላችሁ መልእክት ያስተላልፉ ናቸው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ፣ በጀግናው የሀገር መከላከያ ሰራዊት ክብርና መስዋዕትነት የጁንታው ቡድን መደበቂያ የሆነው መቀለ ከተማ መቆጣጠር መቻሉ አስተዋል። በዚህም ትግላችን በጀግኖች መስዋዕትነት ልክ ሙሉ የሚሆነው የንጹሃን ደም የጠጣውና በተለይ የህዝባችንን የሀገራችን አለኝታ የሆነውን የመከላከያ ሰራዊታችን ላይ ክህደት የፈጸሙን አሸባሪ ቡድን ከያለበት ተለቃቅሞ ለህግ ሲቀርብ እናም የህዝባችን ጥያቄና ስቃይ ለማቆም የሚያስችል መሰረት ስንጥል ነው ያሉት። የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አወል አርባ ደግሞ የአፋር ህዝብና የትግራይ ህዝብ ከጥንት ጀምሮ ከጉርብትና አልፎ አብሮ የኖሩ ወንድማማቾች ህዝቦች ናቸው። በክፉም በደጉም አብሮ ተባብሮ ያሳለፉ የአንድነትና የህብረት እንዲሁም የመተሳሰብ ተምሳሌት ናቸው ቸውን ያሉት የህዋት ጁንታ ቡድን በመከላከያ ሰራዊታችን ብርቱ ተጋድሎ በርካታ የትግራይ አካባቢዎችን ሲነጥቅ ቆይቶ በመጨረሻ መቀለ ከተማ ላይ መሽጎ የመጨረሻ ሴራውን ሲያስር የቆየ ቢሆንም የመከላከያ ሰራዊታችን ባካሄደው ዘመቻ ሙሉ በሙሉ መቀለን ተቆጣጥሯል ብሏል። የመከላከያ ሰራዊታችን የህዋት ጁንታ ለህግ በማቅረብ ሂደት እያደረጋችሁ ያላችሁትን ተጋድሎ በእጅጉ የሚያስደስተው ነው፣ ኮርተንባችኋል፣ እንኳን ደስ ያላችሁም ብሏል። ይህን ድል በማጣጣም ትግራይን እስከ መጨረሻው ዳግም የማቋቋምና የቀሩ ጁንታ ዝራሾችን በመልቀሙ ረገድም የአፋር ክልል መንግስትና ህዝብ ከፌዴራል መንግስትና ከወንድሙ ትግራይ ጎን መሆኑንም ገልጸዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የመጀመሪያ ዙር የመስክ ምልከታ በማካሄድ ላይ ነው። የመጀመሪያው የመስክ ምልከታ እስካሁን በባህር ዳር፣ በጎንደር፣ በዳንሻ አካባቢዎች ተዛውሮ የምርመራ ስራውን አከናውኗል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባን ባህር ጠንክር ዝርዝር አለው። ህገ መንግስቱና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ሲባል በቅርቡ የጸደቀው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የመጀመሪያው ዙር የመስክ ምልከታ በማካሄድ ላይ መሆኑን የህዝብ ተወካዮች ምክር ቤት አስታውቋል። ቦርዱ ህዳር 14 ቀን 2013 ዓ.ም የጀመረው የመስክ ምልከታ እስካሁን በባህር ዳር፣ በጎንደርና በዳንሻ አካባቢዎች ተዘዋውሮ ምርመራ ስራውን አከናውኗል። በካሃዲው የህወሓት ቡድን ጥቃት የደረሰባቸው የባህር ዳርና የጎንደር አየር መንገዶችን በመመልከት ነው መርማሪ ቦርዱ ስራውን የጀመረው። የመርማሪ ቦርዱ አባላት በሲቪል አየር ማረፊያ የተደረገው ጥቃት ሙከራ ኢሰብአዊ መሆኑን ገልጸው ምናልባትም ተመሳሳይ ጥቃት ሊፈጸም ስለሚችል ጥንቃቄ እንደሚያስፈልግም ለሁለቱም አየር መንገድ የስራ ኃላፊዎች ምክር ሀሳብ አቅርበዋል። የመርማሪ ቦርድ አባላት የጎንደር ዩኒቨርሲቲ ሆስፒታልን በጎበኙበት ወቅት በካሃዲው የህወሓት ቡድን አስገዳጅነት በተሰማሩበት ግጭት የተጎዱ ታካሚዎችንም ተመልክቷል። አባላቱ በሆስፒታሉ የህክምና እርዳታ ሲደረግላቸው የነበሩ የትግራይ ልዩ ኃይልና ሚሊሻ አባላትንም ባነጋገሩበት ወቅት ታካሚዎቹ ተገቢውን የህክምና እርዳታ እየተደረገላቸው መሆኑን አስረድቷል። የኢትዮጵያ መንግስት እያካሄደ ባለው ህግ የማስከበር ዘመቻ እጃቸውን ለመከላከያ ሰራዊት የሰጡት እንዲሁም ቆስለው የህክምና እርዳታ እየተደረገላቸው የሚገኙት የህወሓት ልዩ ኃይልና ሚሊሻ አባላት እንደሚሉት ቀደም ሲል በህወሓት አመራሮች ከተነገራቸው ማስፈራሪያ በእጅጉ የሚቃረን እርዳታና እንክብካቤ እየተደረገላቸው መሆኑን ለመርማሪ ቦርድ አባላቱ ገልጿል። የጎንደር ዩኒቨርሲቲ ሆስፒታል ሜዲካል ዳይሬክተር ዶክተር አሸናፊ ታዘበና የዞኑ ጤና ቢሮ ኃላፊ አቶ ገበያው አሻግሬ ለመርማሪ ቦርድ አባላት በነበረው የህግ ማስከበር ተጎድተው የህክምና እርዳታ እየተደረገላቸው የሚገኙ ወገኖች ባስጎበኙበት ወቅት ሆስፒታሉ ባለው አቅም በግጭቱ የተጎዱ ታካሚዎች ላይ ትኩረት ሰጥቶ እየሰራ መሆኑን ጠቁሟል። አያይዘውም ሆስፒታሉ የህክምና ቁሳቁስና የበጀት እጥረት ያለበት መሆኑን ለሚመለከታቸው የበላይ አካላት በመግለጽ
ምላሽ እየጠበቁ መሆኑንም ለመርማሪ ቦርዱ አስረድቷል። የመርማሪ ቦርድ አባላት በበኩላቸው በሆስፒታል ለታካሚዎቹ እየተደረገ ያለው ህክምና እርዳታ በጣም ጥሩ መሆኑን ገልጸው በአጠቃላይ የሆስፒታሉን ባለሙያዎችና ሰራተኞችን ከመደበኛ ስራቸው በላይ ድጋፍ እያደረጉ በመሆኑ እንዲሁም የጎንደር ከተማ ወጣቶችና ባለሀብቶች ደግሞ ሀገራዊ በሆነ ስሜት ድጋፍ እየሰጡ መሆኑን አመስግነዋል። በቀጣይም የሆስፒታሉ አቅም ለመገንባትና ለገጠመው የበጀትና የህክምና ቁሳቁስ ጉድለት መፍትሄ ለማፈላለግ ከሚመለከታቸው አካላት ጋር በመነጋገር እንደሚሰሩ የመርማሪ ቦርድ ሰብሳቢ የተከበሩ አቶ ለማ ተሰማ ተቆሟል። መርማሪ ቦርድ ወደ ዳንሻ ባመራበት ወቅት በጽንፈኛው ቡድን የመጀመሪያው የጥቃት ሰለባ የሆነው የሰሜን እዝ 5ኛ ሜካናይዝድ ክፍለ ጦርም ጎብኝቷል። ከብርጋዴር ጀነራል ሙላ አለም ጋር በመገናኘታቸው ክብር እንደሚሰማቸው የገለጹት የመርማሪ ቦርድ አባላት በጥቃቱ ክፉኛ ማዘናቸውን ገልጸዋል። ለህይወታቸው ሳይሳሱ በከፍተኛ ሀገር ፍቅር ስሜትና ተጋድሎ ሀገራችንን ከመበታተን አደጋ በማዳናቸው ጀነራሉንና የክፍለ ጦሩ አባላትን በጠቅላላ አመስግኗል። ያስቸኳይ ጊዜ አዋጅ መርማሪ ቦርድ የመስክ ምልከታው የቀጠለ ሲሆን በቀጣዮቹ ቀናት ወደ ሌሎች አካባቢዎች ተንቀሳቅሶ መረጃዎችን እንደሚሰበስብም ይጠበቃል። የፌዴሬሽን ምክር ቤት ለመላው ኢትዮጵያ ብሔር ብሔረሰቦችና ህዝቦች እንኳን ደስ ያላችሁ መልእክት አስተላልፏል። የሀገር መከላከያ ሰራዊት በትግራይ የሚካሄደውን የህግ ማስከበር ዘመቻ ሶስተኛ ምዕራፍ በድል ማጠናቀቁ የፌዴሬሽን ምክር ቤት ለመላው ኢትዮጵያ ብሔር ብሔረሰቦችና ህዝቦች እንኳን ደስ ያላችሁ መልእክቱን አስተላልፏል። ባህር ጠንክር ተጨማሪ ዝርዝር ይዟል። የፌዴሬሽን ምክር ቤት የድል ሰንደቅ የሀገር አለኝታና ደጀን የህዝብ ልጅ ሆነውን የመከላከያ ሰራዊት በተቀዳጀ ድል የተሰማውን ደስታ ሲገልጽ በከፍተኛ ኩራት ነው ብሏል። የመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለመከላከያ ሰራዊቱ በሞራል በሁለንተናዊ ድጋፎች ከጎኑ በመሆን ለተገኘው ድል ከፍተኛ ድርሻ ማበርከታቸው ድሉ የሁሉም ኢትዮጵያውያን ብሔሮች ብሔረሰቦችና ህዝቦች መሆኑን ገልጿል። የተመዘገበው ድል የህዝቦች ህብረ ብሔራዊ ጠንካራ አንድነት በጋራ የቆመ ውጤትና የመከላከያ ሰራዊቱ የህገ መንግስት አማኝነት ድል መገለጫ ነው ብሏል። የሀገር መከላከያ ሰራዊቱ ጀግንነቱ ምሳሌነትና ቁርጠኝነት ለሀገሪቱ መጻኢ ጊዜ ትልቅ መሰረት እንደተከለ ምክር ቤቱ እንደሚገነዘብ አመላክቷል። ደስታውና ድሉን እያጣጣምን በህብረ ብሔራዊ ፌዴሬሽን ስርዓታችን አብሮነታችንን የሚሸረሽሩ እኩይ ተግባራትን በተመሳሳይ መልኩ በጋራ እየተከላከልን አንድነታችንን ክብራችንን አስጠብቀንና ሀገራዊ ሁለንተናዊ ብልጽግና አጀንዳዎች ላይ በማተኮር የታላቅ ሀገር ባለቤትነታችንን በቀጣይ ድሎች እናረጋግጣለን ማለቱን ከፌዴሬሽን ምክር ቤት የተገኘው መረጃ ያመላክታል። ወደ ውጪ ዘገባ አለፍን። የታይዋን ፓርላማ ባላት የአሳማ ስጋ በመወራወር ተቃውሟቸውን ገልጸዋል። ተቃውሞው በአሳማ ስጋ ከመወራወር ባለፈም በቡጢ በመደባደብ የቀጠለ መሆኑን ቢቢሲ ይፋ አድርጓል። ዝርዝሩ በተከታይነት ይቀርባል። ከአሜሪካ የሚገባው የአሳማ ስጋ ምርት ጋር የተያያዘው መመሪያ ቀለል ብሏል በሚል ነው ፓርላማ ውስጥ ይህ የተፈጠረው። በቅርቡም የታይዋን መንግስት ከአሜሪካ እንዲገባ የፈቀደው የአሳማ ስጋ ራክቶሚን የሚባል ሱስ የሚያስይዝና በታይዋንና በአውሮፓ ህብረት የታገደ ንጥረ ነገር የያዘ ነው ተብሏል። ንጥረ ነገሩን ለጤና ስጋትም እንደሆነ የተገለጸ ሲሆን ታይዋንም ለአሳማ ስጋዎች ጥቅም ላይ እንዳይውል ከልክላዋለች። እንዲህ አይነት ቁጣዎችና ድብደባዎችም ለታይዋን ፓርላማ አዲስ አይደሉም። የታይዋን ዋንኛ ተቃዋሚ ፓርቲ ኳሚንታ ከኤምቲ ፓርቲ የአሳማ አንጀትና ስጋ በባልዲ ይዘው ወደ ፓርላማ በመምጣትና በመወርወር ጠቅላይ ሚኒስትር ሱሴንግ ቻንግ ጥያቄና መልስ እንዲያካሄዱም ለማድረግ ሞክሯል። የአሳማ አንጀት መወርወር ብቻ ሳይሆን በተቃዋሚ ፓርቲ ከኤምቲና ቼንዋ ዌይ በተባለው ፓርቲ አባላት መካከልም ቡጢ እንደተሰነዘረ ሮይተርስ የዜና ወኪል አስነብቧል። ገዢው ዲሞክራቲክ ፕሮግሪቭ ፓርቲ ያጸያፊ ተቃውሞ በሚል ያወገዘው ሲሆን ከዚህ በተጨማሪ ምግብ መባከኑን ፓርላማው በመጥፎ ጠረን መታወዱን የማይገባ ተግባር ነው ብለውታል። ፓርላማው ወደ ምክንያታዊ ክርክር እንዲገባም ጥያቄ ቀርቧል። የታይዋን ፕሬዝዳንት ሳይንግ ከአሜሪካ የሚገባውን የአሳማ ስጋ ምርት በማስመልከት የተጣለውን መመሪያ ያቀለሉት ነሐሴ ወር ላይ ሲሆን ከጥር ጀምሮ ተግባራዊ ይሆናል ተብሏል። ውሳኔው አሜሪካን ሲያስደስት የታይዋን ተቃዋሚዎችን ግን በህዝቡ ላይ የሚያስችለውን የጤና እክል በማንሳት ተግባራዊ እንዳይሆን ይሞግታሉ። ከዚህ ቀደምም በርካታ ሰልፈኞች ተቃውሟቸውን ገልጸው ነበር። ሱስ ያሲዛል የሚባለው ራክቶሚን በታይዋን፣ በቻይና፣ በአውሮፓ ህብረት አባል ሀገራት ለሰው ልጅና ለእንስሳት ከሚያስከትለው የጤና ስጋት ጋር ተያይዞም እገዳ ተጥሎበታል።
ዩዋን የተባለ የታይዋን ፓርላማ ቡጢ መሰንዘር ጸጉር መጎተት የውሃ ፕላስቲክ ሞርወርም በአመታት ውስጥ አስተናግዷል። በተለይም ከሶስት አመታት በፊት የመሰረተ ልማት ፍሰት ላይ በተነሳ ክርክር የፓርላማ አባላቱ ወንበር አንስተው ሲወራወሩም ተስተውሏል። ከሃሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን ይመስሉ ነበር። ዜናዎቹ ወለናንተ በማድረስ ምስጋናው ኃይሉ አብራችሁ ቆይታ አርግ ያለው ከቀሪዎቹ ሃሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘው።